በአገራችን ከመታየው ክፍተቶች መካከል ተግዳሮት ተብለው ከተቀመጡት አምስት ነገሮች አንዱ ነው። መጽሐፉን አግኝታችሁ እንድታነቡ በዚያ አጋጣሚ አበረታታችኋለሁ። ሁለት ጥያቄዎችን ብቻ እናነሳለን። አንደኛው የለውጥ መሰረታውያን በመጽሐፉ በተለይ በገጽ 175 ጀምሮ በስፋት ተተንትኗል። 25 ገጾችን ያህል ይዟልና እንደው አንድ ተተኪ አንድ ባላደራ ወደ አደራ ሲመጣ እንግዲህ ለውጥ ለማምጣት ነው አንዱ የተጠራው እና ቫልዩ አድ ለማድረግ የሆነ ነገር ለመጨመር ለማሳደግ ለማስቀጠል ነው። ለውጥ ነው ማለት ነው። በሌላ አገላለጽ ለለውጥ ነው የተጠራው። የለውጥ መሰረታውያን ምንድናቸው? እስቲ እዚህ መጽሐፍ ውስጥ ያሉትን ትንሽ ነገር አካፍለን። እንግዲህ ዋናው መጽሐፉ እንደውም ቶፒኩ ምራራቃል። ለውጥ ራሱን የቻለ እኮ መጽሐፍ ሊሆን የሚችል ነው። ግን ለምንድን ነው ያያሱስክ? አንድ ባላደራ ሰው ሲነሳ አንዱ ግቡ ዋናው ወከባው እንትኑን እዚህ ያለው ችግር የራሱንም ባህሪ ሁሉንም ተቋቁሞ በዘመኑ ለውጥ ማምጣት። ለውጥ የግድ ነው። ለውጥ በጊዜ መምጣት አለበት። እኔ እንደ መንግስትም ራሱ ይሄን ድል ለመስማት ድል ካገኙ ለውጥ ለምንድን ነው በነውጥ የሚመጣው? ለምንድን ነው ሰው በመግደል የሚመጣው? ለውጥ እንደውም እዛ አንስቻለሁ ብዙ ሰዎች እንደ ታይሚንግ ቦምብ ነው ይላል። ለውጥ ይፈልጋል ሰው በየጊዜው ከፊዚካል ነገር አንስተ እስከ መንፈሳዊ ነገር መድረኮቻችን ለውጥ ይፈልጋል። አዲስ ፊት ይፈልጋል። ስለዚህ አንድ ባላደራ ትውልድ በአንድ ቦታ ላይ ተወክሎ ሲመጣ አንዱ ግቡ ለውጥ። ለውጡ ሰውን ማፍረስ አይደለም። ለውጡ ትላንት የጠቀሙ የደከሙ ሰዎችን መምታት አይደለም። ለውጡ የሆነ የራሱ ነገር ለማድረግ አይደለም። ፖዚቲቭ ነው መጽሐፍ ውስጥ ያለው። ለውጡ ቦታው የፈለገውን እድገት ማምጣት ኮምፕሊት ማለት ዘመኑን የሚመጥን ስራ ማምጣት። ለምሳሌ አሁን ከደርግ ዘመን ይልቅ አሁን ዘመን የሚፈልገው ለውጥ አለ። ቸርች ላይ በዛው ታርሳለ አዋሳ ደርሶ መልስጂ ያለ ነው ማየው። አሁንም በእርሻዎች ውስጥ ስታይ በሬታ ያለ አይታል። እንደው እግዚአብሔር ብረዳን ማን ነው የሚያስጥልን? እግዚአብሔር ሆይ አልኩ። መንግስት እየታገለ ነው ታል ለውጥ መምጣት አለበት። አንዳንድ ቸርቾች ውስጥ ልንገሪ እስኪ 20 አመት ሳይለወጡ የተቀመጡ ነገሮች አሉ። በምን ምክንያት? ከነከውት ችግር ይመጣል፣ እንዲህ ካደረኩት የሆነ ነገር ይመጣል እያሉ እየፈሩ እያወቁት እኮ። ስለዚህ ለውጥ ካልመጣ ምንም ነገር መሆን አይችልም። ስለዚህ አንድ አደራ ተረካቢ ትውልድ ለውጥን ግቡ ማረግ አለበት። እቺ ኮንትራት የሆነች እድሜያችንን ነገ አሁን እኛ ዛሬ ያለን ነገ ያኖር ማለት ኮንትራት በሆነችው እቺ እድሜ ላይ ምንድነው ትኩረታችን? አንዱ ለውጥ ነው ብዬ አንስቻለሁ። ለውጥ ያስፈልጋል በየተቋማቱ በየጊዜው። ለውጥ መፍራት የለብንም። መጽሐፍ ውስጥ እኮ ለውጥ ለማምጣት ምን እናርግ ብዬ አራት ነገር አንስቻለሁ። አንደኛ ለውጡን ማወቅ ነው። ምን እንለውጥ ነው? ምንድነው መሰረታዊ ችግር? በአንድ አጥቢያ ቸርች ውስጥ በአንድ ቤተ እምነት ውስጥ እንደ ማነቆ ሆኖ አዲሱን ትውልድ ሊሸከም የማይችል አሮጌ አቁማዳ ሆኖ ያስቸገረው ነገር ምንድነው? እሱን ነቅሶ ማውጣት የእውነት እኔም አሁን አንድ ቦታ አንድ አጥቢያ ኃላፊነት ላይ ኃላፊነት ቢሰጠኝ አንዱ ትልቁ ነገር ምንድነው የሚሰራው ነው? ምንድነው የሚለውጠው አይደል? ነገ ያልኖርም ምንድነው የሚሰራው? ጌታ ስልጣን ማን ነው? አገልግሎት አለቀነት ስልጣን ሳይሆን ሸክምና አገልግሎት ሸክም ነው። ከሆነ ኃላፊነት ከሆነ ምንድነው የምናረገው? ሲሪየስሊ መሾም ብቻ አይደል? መሾም እኮ የሚያስጨበጭብም አይደለም።
100 كيلو جرام تشكمو عندما يهد سو لوطون ما واكنو قوش بولو سمونا وزدو يتشيرش توامن سرطاوي چگروش من تناش لمسالي عنداني چرچوش كسر طول الدفالقال يمت ايمت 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 هاقل قلوط الله يمكنا زغنو هيتال عالفم تولد عالفم يقومال ودتاتش فسال هيتال عنداني چرچوش رمو بيزيكالي تمرتين لاش نا لو تون معاك سيريسلي انين دو وان ناس رانو لمسالي اكل عندت بيالي مقابي هوني بيهد ما رقاو نقر مسرطاوي سراوهيم مدبنيا پروگرام وش تارر قالي وود پروگرام انتنون انتنون صلوتون تارر قالي واحد كن منتنو عدم ما رقاو عدمانو مجمر بشيرش سواستي الله السرار دبيت امنتم لو تون معاك يأونات يجأونات كاراكتر نوي عند تسو بحالا درا بحونا ببوتان بحالا درا بحونا بزمن جأو نو كلمي بالو لوت سيامتا بيرو كهوني بيرو whatever زرفو بزونو كما لكال بالبت جأو مهونو جأو جأو نكت بلو هم يتونش على ما نوني ما بلو انجري اهون تلقو فتنا لوطون ماوك لوطون اوكن سنمتا لوطون سنامتا كوكت تنستن بنامتا وطيتو بزونو ريسكم بزونو ايه قالو تعوي قنو يكنسال اوكنو يمتاو سرتينو يمتاو مصافو لاي لوطون ماستمار نو بيالو مجفن لوط متمتاو لوط كاركروام كارسي تمرتار جيهو كاوك بوحالا ماز تمارنو ما قاباتنو ما وحادنو وطاتون اباتوشين يالوتين يالو منامن بلي ورطاتشن دي ورد سنسا سابو سوستن دي قبا مارك كزا لوتو راسو يمت عالنگ دي باقي فيت ممتات اللبت አሁን ተመልከት ይዘራነው ዘር ያሳመነው ያስተማርነው መብቀል ይጀምራል መብቀል ይጀምራል እዛ ውስጥ የሚያቆርፉ ሰዎች ይኖራሉ የኡነት ምናደዱ ባይዘይ ሰዎች አንዳንድ ቦታ ሲበላሽም አይደለም ምናደዱ ሲሳካ ነው ምናደዱት የኡነት እኮ ነው አንድ ሰው ስኬታማ ሲሆን አይወድም ኢትዮጵያዊ ለምን እንደሆነ አላውቅ አጨበጭብ እና ያው ከቸገረው ዝም ይላል እንጂ بقى يا كورفال ننا طرو بحلل سلازي لوطون معاك اذا كوابي غزي موسد لمثال عند المثال لي تشيرشس عند كواير وطيتو وي متطبقبتن ياكل با ياغلغل مندنو تشغرو لي ما يتال قطر بيتشا كون 30 هو يقوبا مندنو تشغرو ውጭ ብዬ ማጥናት አለብኝ ሊደሮችን ማናገር አለብኝ ያለ መለወጥና ወደ ፍሬያ ማጥናት ለማጣጥ ቁጭ ብሎ ለውጡ ሊመጣ ያለው ለውጥ ማወቅ አለብን ለውጡን ካወቅን በኋላ ወደ ሰው ካጋባን በኋላ ካስፈለገ ደግሞ የለውጥ አንቀሳቃሾችን መፍጠር ትችላል የሚነግሩ ያንን ነገር እየበቀለ ያለው ፖዚቲቭ ሳይዱን አይሁን ታዊው ነገሩን ለምሳሌ አንድ ሁድ ላይ ስለለውጥ እንሳሳቡ ከተናገር በህብረቶች ላይ ያንኑ ማኩላት ይሄ ነገር ሰውን የሚጎዳ አይደለም የሆነ ነገር አይደለም ጎጂ አይደለም ብለን ማስረዳት ብንችል ኢትዮጵያዊ ደግሞ ይሄን ይወዳል ይሄን መጠቀሙ ጥሩ ነው ሁለተኛ ለውጡን መምራት ነው መተቻለ መጣ ለውጥን ካልመራናው
سرعي سدم اي كاريكا هنا لو تو بابيو بابيوتم كمي متا بنوتم كمي متا بوكات كمتا لو تو تدغاغامي هم بمنغسات سل عالم عندنا نغرو تشانس تشالو زال ያደጉ ያሉ እኮ የተለወጡ ያሉ ሀገሮች እኮ በጣም ማርቆ ለውጣቸውን መርቶ ነው አፍኖ መርቶ ነው አንዳንድ ከውጪ የሚወረወሩ ነገሮች እንዲያቆሙ ነው ያንን የመምራት ያንን ስልት ያንን ጎዳና እንዲያቆሙ ነውና ለውጡን መምራት መቻል አለበት ለውጡን የሚመሩ ራሱ እንዲ አይነት ታለንት ያላቸው ሰዎች አለ ለውጡን የመምራት አቅም ያላቸው ሰዎች አሉ። ጳውሎስ ይላል እንደዚህ አይነት ሰዎች ላይ ትኩረት ሰጥቶ መጻፍ ውስጥ አንስቻለሁ። ሶስተኛ ለውጡን ማስቀጠለው ይሄ ዘመን ይፈልጋል። ዘመን ይፈልጋል። ለምሳሌ በኔና ባንቲ ሌቭል አሁን ለምሳሌ በኢትዮጵያ አሁን ባለው ሁኔታ ውስጥ እየመጡ ያሉ ለውጦች እንዲቀጥሉ እንዳይፈርሱ ሌላ ዳሜጅ እንዳያመጡ ለውጡን እንዴት ነው እናስቀጥለው? በተሰራው በመጣው ለውጥ ላይ እንዴት እንቀጥላለን? እንዴት ነው እሱን ጌጥ የምናረጋው? እኔ እንደው እግዚአብሔር ብዙ ነገር ብያለሁ። ይሄን ከርስ እንዲሰብር ነው እኔ። የእውነት እኮ ነው ነገር እና ፖዚቲቭሊ ብዙ ወደ ውጭ አልወጣውም በቤተክርስቲያን አውድስት ለውጡን የሚያስቀጥሉ ዘመናትን የሚያሻግሩ ሰዎች ካለሉን ያንዴ ሰሙን ጫጫታ ብቻ ሆኖ ይቀራል ማለት ነው። ሌላ የመጨረሻው ለውጡን ማስተዳደር ነው። አስተዳዳሪዎች ያስፈልጉናል። ለምሳሌ እነዚህ አይነት ሰዎች ፓስተር ላይ ሆኑ ይችላሉ። እነዚህ አይነት ሰዎች መሪ ላይ ሆኑ ይችላሉ። ኖርማል የውቀት ሰዎች ሊሆኑ ይችላሉ። የውሉጡ የለውጡን ፍሬም ይዞ ማስቀጠል። ለምሳሌ አንዳንድ ቦታ ላይ ለምሳሌ ቅርብ ጊዜ ስለዚህ ትምርት አስተምር ያለው አንዱ ምን አለኝ ባክ አንድ ነገር ፈርቻለሁ አለ ምንድነው ይፈራው አልኩት ይሄ ነገር ያንዲ ሰሞን ጫጫታ ብቻ እንዳይሆን አለኝ የሚያስቀጥል እሳቱን የሚቆሰቅስ ሰው ሁሉ ጊዜ የሚያስተዳድር ሰው የሚያስኬድ በየጊዜው ለምሳሌ ውሃኮ መስኖም እንትኑ ሁሉ ጊዜ እኮ ከኋላ ይሄዳል ሰው ከፊት ይሄዳል አይደል ያነሳለታል ወደዛ እንዲህ የሚያረድጉ ሰዎች ያስፈልጋሉ 100 አመት ኢትዮጵያ የመጡ ለውጦች ቢስተዳደሩ ኖሮ ለውጡ መስመር ባይለቅ ኖሮ የእውነት አይደለም ነገር አሁን በምን ረግጥበት ቦታ አይደለም ይረግጥ ምን ነው ብዙ ቸርቾች እንደንስን መለከት ማለት ነውና ለውጥ አስተዳዳሪዎችም ለውጥ አስቀጣዮችም እጅጉን ያስፈልጉናል እንደየሁኔታው ነው የሚያስቀጥሉ ሰዎች እኮ እንዴት ነው የሚያስቀጥለው የእውነት እኮ ነው ነገር እንዴት ነው የመጣው ለውጥ የሚያስተዳድረው ካላሩ ሳይቀረስ የተነሳበት አላማ ሳይጥል ለውጡ የመጣበትን መንፈስ አንለቀው እንዴት አድርገን ከዘመን ዘመን እናሻግራለን ለምሳሌ በአንድ ቤተክርስቲያን ውስጥ ለሶስት አመት መርቶ ጥሩ ለውጥ አመጡ አይደል እንዴት ነው የሚቀጥለው የሚያስቀጥለው የእውነት እኮ ነው መንገሪ አንዳንድ ጊዜ እኮ ትልቅ እኮ ፈተና ይሆነብን ይሄ ቸርች ሶስት አመት ትሄዳለች ሶስት አመት ሞት ትቆማለች ትቆማለች ብቻ ሳይሆን አንዳንዴ ሶስት አመት ወደዋለ አይታል ቢሮም እንደዛ ነው ንግድም እንደዛ ነው ስቲል ሁሉ ነገር ወደፊት ወደኋላ መውደቅ መነሳት የሚሆነው የመጡ በሆነ ጊዜ ላይ ብቅ ያሉ የለውጥ ሐሳቦች እንዴት ነው ይዘን እናስቀጥለው ብሎ ማለት በጣም ወሳኝነት አለው እኔ በዚህ መጽሐፍ ላይ ላተኩርና ለነገራቸው ይፈልኩት by any means ለውጥ ይመጣል ዓለምን እየናጠ ያለው እኮ ለውጥ ነው ፖለቲካሊ ሜዲካ ያው የሐረቡን ዓለም እኮ እንዳልሆነ ያደረገው እኮ ለውጥ ነው ያለውጣ ቢውጥ ነው የንጉሱን መንግስት ወደቀ የጣለው እኮ ለውጥ ነው አይደል ፍላጎት ነው ሜዲካ ተመልከት ግን በሙሉ የመጡት በአመጽ ነው ፖዚቲቭ አይደለም በእውቀት አይደለም ከዚህ የተነሳ ረጅም እድሜ ያልኖሩ
قتلوا لجوج بلوبن طور النت اكونومي هنا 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 يتدرقوا طور النت كو ينزين قروش تقر يمثلين يعني إيه إني مثلا تنو بزوس أوش بنورو إني إن ده دبالة دراجك فليس هوني من ملو لوت معك على بن لوت مبرات على بن لوت مع استدار ما شال على بن إن ده جنا لم يكتر تولد ما سكتل ما شال على بن يين إلا ما درج أما تعتفل قال لوت أنا عندي تولد بتشجر سو عامد أو هيدتنا لوت عد كاميم نو لجهين يفلق عليك يلج لجهين يفلق نكس جرنيشن يفلق هاو سلا إثيوبيا لجو تشاتشن بقوه اللينا نوروات شون ديها ديكو بيتشا بنادرك إثيوبيا نديو الدوات بنادرك عندو يلوت نگر تساكتو لنا كاس تساسب سلام بجابت إثيوبيان إمي شفوات ساتهون إمي تادقة غرين دكتهون هيدو إمي رسوات انداي هون هيتال عندي عم سمونون عندي ميديا لهي كربو وردي ليلانونا قل لجو مني بهيوتي مني كوش حالالو انتا ياكي كا اغري موتاتي دمال يت منك اغرار رسا كبسالي بحالا كتاش كمسارات هاي ما نوتوست بولوتيكاوست إيه رجيت أوتتين مقدار الوتتين مسارة بوتتين أعرف تصفى بتهون نجي نفسه مريند ميهونو بعد أهوني الله مريوج لنفسه دهونه بياكو حاضيتي فيهونه نجار بيت يهونت الله تعافر سني لو ايمت ايمت داميجا ارغاني ايمت ايمت ودو على ايملسني يليلوج اگر متقمي ان هوني نا لوت يونت عند تولد بتا ليامطاو يميشل لغر اندال هوني نو لما ملكت موكربوت سلازي هينياو تولد يهوني ياكل وي انداندو من يونال مسلي مسارات متال بتا نا أنا وده تاريخ بنيد كوبزونا قالنا نسال مسارات اللي تلبي شيء كلا عندنا دودا مويزة مسارات لا عند بولوكيت اللي عارك كلا نكسر مو حصر اللي عارك كلا هي كلا ليدان أنا أنا كام بوالا بخزابير فيتي من مسأليو عندنا دند بخزابير قال جاي من ملو كان جدي ودي بلاوت أمت أتا كاهيرو كلا تولد باي بلادس لمسالة منفصل عالم يلوت أدقاوش تملكت لوت وقفيت على بك يتقفى يتنج عنج يعني دي تولد دي زمني هلك كذا باباتوشنا بتركاوي مكاكل عن دي تولد دي قاب نورا ما يك باباتولد دي فتر لذي اني كتن نشوز كتن لكو وردي عن دي جيرانو من بلو سقف قبلناتهم بلك بيهون راس هي راس ما يكالي عدرق ينقر بيتشان بان عدرق لو تقل ملكام او انتاوين اقرون بيتشان بنا قولا قلونم بان دي زمن دمان نامت ابن ناوك بطا طرو نقرو اتشنا سلزي سلوت بيجي مش ارشا الكود بمك أبابا لنا عندو يجمرون بمسكتل لو تنتك أعمي مادرك كبنا اللو يالكو تنكيو بطعم كبروان تملكاتو تشاتش تياكي وچين بالج الرسم نگر مزعفوست بطعم تك أعمي نگر ويسلالو ليلو تشون يهن المزعف بمعنيت اندتانبو عبارة تاتشو هلو مج الرشالي ماستلالف ميفلغون ملكت اندي استلالف لباستر تادي ست أونا نج أرسالو نجد يهوني سمانو مج أرشالي بتقام لمن الزري ميشل والساي نجرنو سللوت سنناسم ماندن يوم عدرا سركابي ميهون تتكي للوت انو بالا عدرا يميهون أونا لوت ان لما عمتقات يهون نجر لمج أمر لما سادق لما عبزات وتيتام ما لمارك لما سكت النو يتكمتنو لزيه لوت ان معوك يسفل لقال من لوت لما عمتقاتنو
بني ترى بني جزي سوستامتي هون سدستامتي هون عسرامتي هون بيت سبن بمن مرابتي هون ببزنس عشان على ميهون من دنو ممتعتي على بلوت عجر لي تقوام لي بيت كريستيان لي بيت سب لي السون ملايات يسفل لقال عنده لسوست عرات أمس بلو ما هوك يسفل لقال ملايات يسفل لقال يما جمريونا قرنو هيدتون ممرات لوت هيدتنو يعني جنبروت إتعيد اللم مسوات النت جزي جنزب أوقات قلبت سقا يبزوش تساعد فو إين يميت أيك نقرنو سلزي هيدت نو هيدتو مري فلقال ممرات يتأيقال يا كالهونا من يوتنو ميهونو لوت أن ماوك لوت عامتا لوت أن ممرات يتأيقال هو لتنياو ميرافي يمي لقر تنستوال سوستنياو ماستدادر نو إنيابا من فلقو سوبا مي فلقو سايهون لوتو ممرات مستدادر بمي قبو بمي فلقو لوت لعامتا بمي چل منغا لوت أن ماستدادر يتأيقال عندان دكزي مقاجة تينورال عندان دكزي واقع مكفل مناك مطلات موسن ማሳመም ሁሉ ሊኖር ይችላል ግን ማስተዳደር ያስፈልጋል ለውጥ እንዲመጣ ከተፈለገ ተከባብሮ አይሆንም ይሄ እንትን ምናምን አይሆንም ማስተዳደር ያስፈልጋል የሚል ነው የመጨረሻው ማስቀጠል ነው ለውጥ ያንድ ሰሞን መሆን የለበትም የኛ ትውልድ ብቻ መሆን የለበትም የኛ ዙር ብቻ መሆን የለበትም አንድ መሪ ተቋም መሪውን ይመስላል መሪ ደግሞ ባላደራ ማፍራት የሚችል መሪ ለውጥን ማስቀጠል የሚችል ወይም የቻለ መሪ ነው ጌታ ኢየሱስ የለም ግን ተተኪዎቹ ለውጡን አስቀጥለዋል ይሄው እኛ የለውጡ ሰራተኞች ሆነናል የኛ ለውጥ የድረስ ይሄዳል ብዙ ሰዎች ሌላ ሃይማኖቶች የ100 አመት የ200 አመት ለውጥን ለማስቀጠል ራያቸውን አካል ለማልበስ እቅድ አላቸው እኛ ውስጥስ ባውኑ አካሄድ ለውጥ መቀጠል ይችላል ነው ይቀለበሳል ጀርመን ውስጥ እየተቀለበሰ ነው ክርስትና በእስልምና እየተተካ ነው አሜሪካን ሀገር አሁን በሚገርም ሁኔታ እየተስፋፋ ነው የስካንዲኔቪያን ሀገሮች ላይ እነ ኖርዌይ እነ ስዊድን እነ ዴንማርክ የመሳሰሉ ሀገሮች ላይ ለውጥ እየቀጠለ አይደለም ለኛ ወንጌል ይዘው የመጡ ሚስዮናውያን ልጆቻቸው እየተለወጡባቸው ነው የነሱ የለውጥ አደራ ተልእኮ ምጥ ጸሎት እውቀት እውነት እየተቀለበሰ ነው ለውጥ ይቀጥላል ወይ በልጆቻችሁ የምትፈልጉት ነገር ይበዛሉ ይጨምራሉ ያድጋሉ ወይ ይሄንን ማሰብ አለብን የሚል በጣም የሚገርም ነገር ነው እየተነሳ የነበረው ስለዚህ ቤታችን ላይ ይሄንን እንተገብር እንተግብር ቢሮአችን ላይ ይሄንን እንተግብር ቤተክርስቲያናችን ላይ ይሄንን እንተግብር የንግድ ተቋሞቻችን ላይ ይሄን እንተግብር በመንግስት በፖለቲካው ዘርፍ በሀገር ላይ ይሄንን እንተግብር ይሄ የኔ መልእክት ነው ፓስተር ታደለ ቶሎሳ ሰላሳ አመት ያገልግሎት ተሞክሮን በሶስት መጽሐፍ የቋጠራቸውን ስንኞች ትዝብቱን ግርምቱን ቁጭቱን ጸጸቱን ይያጋራን ይገኛል መጨረሻ ለአገልጋዮች በመንግስት ቢሮ ከቤተሰብ ጀምሮ በተለያዩ ተቋማት ውስጥ ተተኪ ማፍራት ያለብን አደራ ማስረከብላለብን ማስተላለፍ የሚፈልጋውን መልእክት ከዚያ ሞጣ ብሎ እድልስተውና የዛሬው መሰናዶ እዚ ላይ እናበቃ ይሆናል ኦሬዲ ባጠቃላይ ጥሩ አድርገህ ጨርሳል ግን እንግዲህ አንድ ትውልድ ማወቅ አለበት ከቤቱ ሳይነሳ እግዚአብሔር ይሄን ነገር በኔ ሊጀምር ነው ብሎ ሳይነሳ ማወቅ አለበት አንድ ነገር በትውልዱ ውስጥ በአንዳንድ በኩል ወደ ጦር ሜዳ እንደሚገባ ማወቅ ወደ ቻሌንጅ እንደሚመጣ ሰርቶ ወደ መብላት ብቻ አይደለም ጥሩ ደሞዝ ወደ ማግኘት ብቻ አይደለም ማሰብ ያለበት ወደ ትንቅንቅ ነው መግባት አለበት በዘመኑ የእግዚአብሔርን ሐሳብ አገልግሎ ለማለፍ ከሱ የሚጠብቀውን መጋደል ተጋድያለሁ አይደለም ብሎ ሩጫውን ጨርሻለሁ ሃይማኖቴን ተጠብቀው አይደለም መጋደል ለመጋደል መነሳት ለምቾት ብቻ አይደለም እንደውም ብድራታችን በሰማይ ነው ይሄ አንድ ሁሉ ግዜ ማየት ነው ሁለተኛ ለለውጡና በዘመናቸው አንድ ነገር ሲሰሩ ኮንፍሊክት ሁሉ ይገጥማቸዋል ያነሳናቸው ነገሮች ብዙ ናቸው እነዚህን ሁሉ በእግዚአብሔር ኃይል ተቋቁሞ ስራው ላይ ማተኮር
نمسالي مچوهو سوچ لائسا يهون ميبالو نگروچ لائسا ميشنو لائي هلي ميشن لائي ما تبكر بدا درام بلو اندو سونو لمن يازنا قوال ببطال روچا هنا قومالو بقول لنا يللاچ سوچ لنا هنا بلاشال قناته هنا يوردالو تمكيته هنا كنتو يارقو بيال سلازي በጣም በተመረጠ ቃላት ምናገረው መዘናጋት የለባቸው የሚባሉትን ሳይሆን ሊያደርጉ የተሰጣቸውን አላፊነት ላይ ትኩረት እንዲያደርጉ ይሄ ነው በአጠቃላይ ግን መጻፉ ውስጥ ከመቀበል አንስቶ እስከ መስጠት ባለው ሂደት ውስጥ ያለው ነገር ሁሉ ጊዜ መንገዱ ቀበብሎሽ በነሱ እጅ እግዚአብሔር ያደረገውን የትኛውንም ነገር በጊዜ ማስተላለፍ በህይወት ያሉ ማስተላለፍን መልመድ ከነሱ የተሻሉ ሰዎች ሲወጡ ደስ ሊላቸው የሚያሳርፏቸው ነው ነገ አባት ይሏቸዋል እንጂ ጣላት አረጓቸው እና እግዚአብሔር በረዳቸው መጠን ለአንድ ቀንም ይሁን ለወራት ለአመታት በቆዩበት ቦታ አንድ ነገር አድርጎ ሰርቶ እግዚአብሔር መንግስት አስተዋጽኦ አድርጎ ሊያልፉ ሁሉ ጊዜ ቅናትና ትጋት ያስፈልጋል ይላልው ቅብብሎሹ ይሄው ነው ወጉ ይሄው ነው ስርዓቱ ከሆነ ዛሬ ከሌሉ ሰዎች ተቀበልን ዛሬኛ አለን ነገ እንኖርም ነገ ለሚመጣው ትውልድ አደራ ማለት ነው ይሄ ነው እግዚአብሔር ይባርክ ዮሲዬ ስለዚህ መቀበልና መስጠት በጤናማ ቀበብሎሽ ይያልከን ነው ይያልኩ ያለውትስ እንግዲህ ክብሩአን ተመልካቾቻችን የተቀበልነውን ነገር ለጤናማ ተተኪ መስጠት የታማኝ ባላደራ አንዱ መከለጫ ነው ይሄ ደግሞ በቀበብሎሽ ነው ቀበብሎሽና መወርወር ይለያያል ቀበብሎሽ የተጠጋን ሊቀበለን እጁን የዘረጋ እስክንሰጠው እየጠበቀ ያለ እኛም ደግሞ የምንሰጠው ፊት ፊቱን ያየ ነው የምንሰጠው ነገር ነውና እግዚአብሔር በረዳን መጠን የተቀበልነው ነገር በታማኝነት እንስጥ ቅብብሎሽ ባህላችን ይሁን ባስረካቢዎችና በተርካቢዎች መሐከል ያለን ክፍተት እናጥብብ በአላማ የቱን ቦታ ማን ይተካኛል የሚል ሐሳብ ይኖረን ልክ እንደ ክርስቶስ 3 አመት ተኩል ሲሄድ ሚተካቸውና ማን እንደሆኑ ያቅ ነበር መርጧቸው ነበር ያሰለጠናቸው ያለማምዳቸው ነበር እና ጳውሎስም ሌሎቹንም በዚህ መልኩ ነው ያየነውና መጽሐፍ ቅዱሳዊ የባላደራነት ማዕቀፍ ይሄንን ይመስላልና ከዚህ ማዕቀፍ ይወጣል ለምምድ ቢኖርን ለምምዳችንን ጥለን ወደ መጽሐፍ ቅዱሱ ማዕቀፍ ከፍ እንድንል ቅብብሎሽን ከቤተሰብ ጀምሮ ከንግድ ተቋም ጀምሮ ከመንግስት ቢሮዎች ጀምሮ ከቤተክርስቲያን ጀምሮ በያለንበት ባህላችን እንድናደርግ ይሄ በጣም ተገቢ ነገር ነው ተተኪን ማድነቅ ተተኪዎች ደግሞ አደራ አስረካቢዎችን በትህትና በመስማት በመታዘዝ በመማር እንደ ተተኪ ከስራቸው መሆንን ባህላችን ያደረግን እንቀጥል ይሄ የባህል አደራነት ፕሮግራማችን ማናችንም የተሰጠን ነገር ሰጥተን እንድንሄድ በቅብብሎሽ የሚያነሳሳ ትጋት ታማኝነትና ውጤታማነትን የሚዳስሱ መሰናዶች የሚቀርቡበት ፕሮግራም ነው መጋቢ ታደለ ቶሎሳ ከገነት ቤተክርስቲያን የ30 አመት ያገልግሎት ተሞክሮውንና በሶስት መጽሐፎች ከጨመቃቸው ቅብብሎሽ በተሰኘው ያሰፈራቸውን ነገሮች ስቱዲዮ ድረስ በመገኘት አጋርቶናል ይሄንን መጽሐፍ ማግኘት ይችላልላችሁ ዛሬ ፕሮግራማችን እዚህ ላይ እንጨርሳለን ሳምንት በሌላ መሰናዶ እንገናኛለን እስከ ሳምንት ድረስ መልካም ሳምንት